ከዚህ በፊት ወደ ፈተና ክፍል ከመግባታችሁ በፊት ልታደርጉ ስለሚገባቸው ነገሮች ነግሬያቸዋለሁ። በዚህ ቪዲዮ ደግሞ በፈተና ወቅት የመጀመሪያውን ፈተና ከምትፈተኑበት ጊዜ አንስቶ እስከ ፈተና የመጨረሻ ቀን ድረስ ልታደርጉ ስለሚገባችሁ ጥንቃቄዎች ነግራችኋለሁ። አብራችሁ ይቆዩ። አንደኛ፣ የመጀመሪያው ፈተና ወሳኝ ነው። በየትኛውም ደረጃ ያለ ፈተናን የምትፈተኑ ተማሪዎች በሙሉ የመጀመሪያው ፈተና ልዩ ትኩረት የሚሰጠው ነው። ሌሎች ፈተናዎች በመጀመሪያው ፈተና ይወሰናሉ። ይህ ማለት የመጀመሪያው ፈተና በጥሩ ውጤት ከሰራን ቀጣዮቹ ፈተናዎችም በተመሳሳይ ጥሩ ይሆናል። ነገር ግን የመጀመሪያውን ፈተና በደንብ ካልሰራን በውስጣችን የመፍራት የመደናገጥና የመጨነቅ ስሜት ስለሚኖር ቀጣዮቹን እንዳንሰራ እንቅፋት ይሆንብናል። ስለዚህ ለመጀመሪያው ፈተና ልዩ ትኩረት መስጠት አለባችሁ። ወደ ሁለተኛው እንለፍ። ጥያቄዎች እንደጠበቅናቸው ላይሆኑ ይችላሉ። ፈተናውን መስራት እንደጀመራችሁ የመጀመሪያዎቹ 5 ወይም ደግሞ 10 ጥያቄዎች ቢከብዳችሁ ምን ታደርጋላችሁ? እርግጠኛ ነኝ አብዛኞቻችሁ የመደናገጥ ስሜት ይታይባችኋል። ነገር ግን አንድ እውነት አለ። ማንኛውም ፈተና ሲዘጋጅ በውስጡ ከባድ፣ መካከለኛ እንዲሁም ደግሞ ቀላል ጥያቄዎችን ይዞ ይዘጋጃል። ሶ እናንተም ለራሳችሁ ልትነግሩት የሚገባ ራሳችሁን ልታሳምኑት የሚገባ ምናልባት ከባባድ ጥያቄዎችን ከፈተናው የመጀመሪያ ክፍል ላይ አድርገዋቸው ይሆናል ብላችሁ ራሳችሁ ማሳመን አለባችሁ። ሶስተኛ፣ በፈተና ፈጣን እንዲሁም አስተዋይ መሆን አለባችሁ። አሁን በሀገራችን አብዛኞቹ ፈተናዎች ኦንላይን እየሆኑ ነው። ይህ ደግሞ ፈጣን ላልሆኑ ተማሪዎች በጣም ራስ ምታት ይሆንባቸዋል። ምክንያቱም ከተፈቀደው ሰዓት 1 ሰከንድ እንኳን መጨመር ስለማይቻል ማለት ነው። አንዳንዶች እኔ መዘግየት ተፈጥሮ ነው ይላሉ። ነገር ግን ተፈጥሯቸው ሊሆን አይችልም። ምክንያቱም መዘግየት ተፈጥሮ ሳይሆን ልምድ ነው። ልምድን ደግሞ ለመቀየር ፕራክቲስ በማድረግ ራሳችንን በማለማመድ የቀድሞ ልምዳችንን በአዲስ ልምድ በመተካት የምናመጣው ነገር ይሆናል። አራተኛ፣ በፈተና ራሳችሁን አስቀድሙ። ሜቢ ጎበዝ ተማሪዎች ከሆናችሁ በዙሪያችሁ የሚኮርሽ ተማሪ ይኖራል። ነገር ግን የእነርሱን ጓደኝነት ላለማጣት ብላችሁ የራሳችሁን ህይወት ማበላሸት፣ የራሳችሁን ህይወት ሉዝ ማድረግ የለባችሁ። ምንጊዜም ቢሆን ራሳችሁን አስቀድሙ። አምስተኛ፣ በፈተና ወቅት ስለ ፈተና ከጓደኞቻችሁ ጋር አታውሩ። ፈተና ተፈትናችሁ እንደወጣችሁ የአንደኛውን ምን አልከው፣ ሁለተኛው ሲ ነው ወይስ ቢ ነው የመሳሰሉ ጥያቄዎች ከጓደኞቻችሁ የሚመጡ ከሆነ እስከ ፈተና መጨረሻ ቀን ድረስ ምንም ማውራት የለባችሁ። ምክንያቱም አስባችሁታል፣ መልስ ስታስተያዩ ብዙ ስህተት ቢኖርባችሁ እና እንደወደቃችሁ ቢሰማችሁ ለቀጣይ ፈተናዎች የምትሰጡትን ትኩረት እንድታጡ ያደርጋቸዋል ማለት ነው። የዛሬው ቪዲዮ ጠቃሚ እንደነበር አልጠራጠርም። ከ5ቱ ነጥቦች የትኛው ተመቻችሁ በኮሜንት ጻፉልን። በቀጣይ በሌላ ርዕሰ ጉዳይ እንገናኛለን። 2016 ድብልቅ ፈተና ይጀምራል። ኢንተርኔት በደንብ ያለበት የዘንድሮ ኢንትራንስ ፈተና በኦንላይን እንዲሁም በወረቀት እንደሚሰጥ መገለጹ አይዘነጋም። ይህን ፈተና ከመፈተናችሁ በፊት ኢንትራንስ ትሪክስ ያዘጋጀውን ለሶሻል እንዲሁም ለናቹራል ተማሪዎች ከሰኔ 1 እስከ ሰኔ 4 በምታዩት እስኬጁል መሰረት የሚሰጠው ሞዴል ኤግዛም መፈተን የምትፈልጉ ስማርት ስልክ እንዲሁም ኢሜል አድሬስ ያላችሁ ተማሪዎች ወደ ምታዩቸው የባንክ አካውንቶች 100 ብር ብቻ በመክፈልና የከፈላችሁበትን ደረሰኝ ለአድሚኑ በመላክ ፈተናዎቹን መውሰድ እና ራሳችሁን መገምገም እንዲሁም ሰዓታችሁን ማሻሻል እንደምትችሉ ማሳሰብ እንወዳለን። ለበለጠ መረጃ በ0920308061 መደወል ትችላላችሁ። እንዲሁም ደግሞ ከታች ያለውን አት ኢንትራንስ ስታቲስቲክስ በሚለው በመግባት ቴሌግራም ቻናላችን መቀላቀል አትርሱ።